ሰላም ሰላም ተመልካቾቼ እንደምን አላችሁ? ዛሬ ደግሞ የምንመለከተው ጤናማ ወሲብ ምን ያህል ደቂቃ ይፈጃል የሚለውን አብረን እንመለከታለን። ከዛ በፊት ለቻናሉ አዲስ ከሆኑ ሰብስክራይብ ማድረግዎ እንዳይረሳ፣ ቪዲዮ ደግሞ ከተመቻችሁ በቅንነት ላይክ ማድረግ በዛው እንዳይረሳ ለማለት እወዳለሁ። ቀጥታ ወደ ፕሮግራሙ አልፋለሁ ማለት ነው። እንግዲህ እስኪ የምንመለከተው ዛሬ ጤናማ ወሲብ ምን ያህል ደቂቃ ይፈጃል የሚለውን እንመለከታለን። ብዙ አይነት የደቂቃ አፈጃጀቶች አሉ። የመጀመሪያው በአንዴ መጨረስ ነው። ገና ብልቱን ሴቷ ብልት ውስጥ በማስገባት ብቻ ከሁለት እስከ ሶስት ሰከንድ፣ አምስት ሰከንድ ከዛ በላይ የማይቆይ ወንድ አለ። በአንድ የመጨረስ አይነት ነገር አለ። ሌላው ደግሞ በጣም በጣም ዘግይቶ መጨረስ አለ። ደስታን እስከ መንጠቅ የሴቶችን የሚደርስ አማራሪ ሰውም ሊያጋጥምሽ ይችላልና ይህን ነገርም አብረን እንመለከታለን። ሌላው ደግሞ ተመጣጣኝ የሆነ የሚጨርስ ወንድም አለ ማለት ነው። እንግዲህ ብዙ ጊዜ በተለምዶ ሴቶች ረዘም ያለ ደቂቃ የሚቆይ ወንድ ይወዳሉ ሲባል ሰምታችሁ ሊሆን ይችላል። ይህ ወሬ ሲናፈስ በዛም በዚህም ሰምታችሁ ይችላል። ነገር ግን እዚህ ጋር መዘንጋት የሌለበት ምናልባት የፍቅር አጋርሽ አሁን በወሲብ ዙሪያ እስከ 50 ደቂቃ ለምን አልቆየሁም ብሎ ሊበሳጭ ወይም ደግሞ ሊጸጸት ይችላል። እንዲሁም ደግሞ ከዛ ባለፈ ስትረስ ውስጥ ራሱ ሊያስገባዩ ይችላል ማለት ነው። ሶ ይሄ እድሜያቸውን ደግሞ ለገፉ ሰዎች አብሮ እዚህ ጋር ላይክ እንደ ቪያግራ አይነት ነገር ሲጠቀሙ ይስተዋላል። አንዳንዶችም ላይ ወጣቶችም ላይ አለ ቪያግራ ሲጠቀሙ። ይህም ደግሞ ረዘም ያለ ደቂቃ ለመቆየት ሲባል ነው ማለት ነው። እውነት ሴቶች ረጅም ደቂቃ ይወዳሉ ቢሊዮንም አብረን እንመለከታለን ማለት ነው። ከዚሁ ጋር እያይዘን በዚሁ ጋር አያይዤ አንድ ጥናት ላንሳላችሁ። ከዓመታት በፊት በአሜሪካና በካናዳ የሚገኙ ብዙን የስነ ልቦናና የወሲብ ዙሪያ አማካሪ ቴራፒስቶች በዚህ ላይ በጣም ብዙ ሰዎች ጨምረው ጥናት አድርገው ነበር እና የወሲብ ደቂቃ እንግዲህ በአራት ከፍለውታል። የመጀመሪያው የምንመለከተው ከአንድ እስከ ሁለት ደቂቃ የሚደረግ የወሲብ አይነት ነው። ይህ በጣም አጭር ወይንም ሾርት የወሲብ አይነት የሚሉት ነገር ነው እና ይህ የመጀመሪያው ነው። እንግዲህ ሁለተኛ ላይ የምንመለከተው ደግሞ ከሶስት እስከ ሰባት ደቂቃ ደግሞ በቂ የሆነ የወሲብ ደቂቃ ብለውታል እነዚህ ሰዎች ማለት ነው። ሶስተኛ ላይ ደግሞ ስንመለከት ከሰባት እስከ 13 ደቂቃ የሚቆይ ወንድ ደግሞ ተመራጭ የሆነ የወሲብ አይነት ሲባል ሰምታችሁ ሊሆን ይችላል። አራተኛ ላይ ደግሞ መጨረሻ የምንመለከተው ከ10 እስከ 30 ደቂቃ ደግሞ የሚቆይ በጣም ረጅም ደቂቃ ማለትም ሰዎች ወሲብ ብለው የያዙት የራሱ የሆነ የወንዱ ብልት። እዚህ ጋር አሁን መገንዘብ ያለባችሁ ወሲብ ሲባል ፎርፕሌይ ወይም ደግሞ ወርማፕ ምናምን ሳይጨምር የወንዱ ብልት ሴቷ ብልት ውስጥ ከገባ ጀምሮ እስከሚጨርስ ድረስ የያዙት ደቂቃ ነው ማለት ነው። ይሄ እንግዲህ አብዛኛውን ሰው እንደውም ከ3 እስከ 13 ደቂቃ የሚደረግ ወሲብ ብዙ ጊዜ በቃ ጤናማ የሆነ የወሲብ አይነት ተብሎ ይታመናል። ሶ ይሄ ጤናማ ነው ማለት ነው። ከ3 እስከ 13 ደቂቃ የሚቆይ እጅጉኑ ተመራጭ የሆነ ጤናማ የሆነ የወሲብ አይነት ነው ማለት ነው። ነገር ግን እዚህ ጋር አንዳንዶች ላይ ደግሞ ዋርማፕ ፎርፕላይን ጨምሮ ብዙ ደቂቃ ከ18 19 ደቂቃ ይፈጃሉ። ሶ ይህን ደግሞ ስል 10 ደቂቃ ራሱ የሚፈጀው በፎርፕላይ እንዲሁም በመተሻሸት ዋርማፕና በመደራረግ ስለሆነ 10 ደቂቃ በዚያ ያልቃል ማለት ነው። ሶ 6 የሚደረገዋ 8 ደቂቃ ናት ማለት ነው። ይሄም ደግሞ እጅግ ተመራጭ ያደርገዋል ማለት ነው። በነገራችሁ ላይ እዚህ ጋር ማንሳት የሚፈልገው ነገር ወሲብ በነገራችን ላይ የፍቅር ቅመም ነው። በእርግጥ ቢባል ማጋነን አይሆንም፣ ግን ብዙ ባለትዳሮች ላይ ወይም ደግሞ ፍቅረኛሞች ላይ ግን የወሲብ አለመጣጣም ፍቺ ምናምን ሲፈጽሙ አይታችሁ ይሆናል። ነገር ግን ብቻውን ወሲብ ግን ፍቅርን ማቆም አይችልም። ይሄን ነገር መገንዘብ አለባችሁ። ነገር ግን በፍቅር ውስጥ እጅግ አስፈላጊ የሆነ ነገር አንድ ነገር ጥቀሱ ብትባሉ ወሲብ ማለታችሁ አይቀርም፣ ግን ማንም ያምንበታል ብዬ አስባለሁ። ሌላው የሚገርመው ነገር ሴቶች በተፈጥሮ ረጅም ደቂቃ የመቆየት ተሰጥኦ አላቸው። ይህን ታምናላችሁ ብዬ አስባለሁ። ወንዱ ደግሞ እንዲሁ በተቃራኒው ቀድሞ የመጨረስ ራሱን የቻለ ተፈጥሮ የሰጠው ነገር ነው ማለት ነው። ሶ ግን እዚህ ጋር ሁለቱም እኩል ለመጨረስ የሚችሉበት አጋጣሚም አለ። የራሳቸውን አንዳንዴ የራሳቸውን ስትራቴጂ በመጠቀም ብዙ ወንዶች ሁለቱም እኩል የሚጨርሱበትን አጋጣሚ ሲፈጥሩ ተመልክታችሁ ሊሆን ይችላል፣ ወይም ደግሞ ሰምታችሁ ሊሆን ይችላል። ሶ እዚህ ጋር ግን የጊዜው ርዝመት ሳይሆን ብዙውን ጊዜ የሁለቱ ደስተኛ መሆን ዋናው ነገር መሆን አለበት። ብቻ አሪፍ ያደርግላችኋል ብዬ አስባለሁኝ። ምንም ያክል ደቂቃ ቢፈጅም ዋናው ባለትዳሮች ወይንም እነዚህ ፍቅረኛሞች ከተግባቡ
ዋናው ነገር ምንም የሚከብዳቸው ነገር እንደሌለ አስባለሁኝ። ነገር ግን እዚሁ ጋር አንድ መረሳት የሌለበት ነገር ላንሳላችሁ። ደስታችሁ ሙሉ እንዲሆን በግልጽ መነጋገር እጅግ እጅግ አስፈላጊ ነገር ነው። በግልጽ ከተነጋገራችሁ እኩል የምትጨርሱበትንም አጋጣሚ ተነጋግራችሁ ማምጣት ትችላላችሁ ማለት ነው። እጅግ መነጋገር አስፈላጊ ነው። መተፋፈር የሚባል ነገር በትዳር ውስጥ ፈጽሞ ፈጽሞ መኖር የለበትም። አንዳንድ እንግዲህ አይታችሁ ሊሆን ይችላል ወንዶች ላይ የፖርን ቪዲዮ ምናምን በመመልከት ብዙ አይነት ቻናሎችን በመመልከት ብቻ እንደነሱ ለመቆየት ሊያስቡ ይችላሉ። ነገር ግን ይሄ አግባብ አይደለም። እነሱ ራሳቸው የሚጠቀሙት መድኃኒት ምናምን አለ። ይህ ደግሞ እጅጉኑ ሳይድ ኢፌክቱ የከፋ ነው ማለት ነው። ሶ እንግዲህ እንደሰማችሁት መጀመሪያ ላይ እዚህ ጋር መገንዘብ ያለባችሁ ብዙውን ጊዜ አሪፍ የሚባለው ወሲብ እስከ 10 እና እስከ 13 ደቂቃ ድረስ መቆየት ከቻልክ እጅጉን ጤናማ የሆነ የወሲብ አይነት ነው። እኩል የምጨርሱበትን አጋጣሚ እዚሁ ጋር አንስቼላችኋለሁኝ። ሶ ብዙ መጨናነቅ አያስፈልግም። ይሄ ነው የዛሬ ትምህርቴ። ከተመቻችሁ ላይክ ማድረግ እንዳይረሳ፣ ካልተመቻችሁም ዲስላይክ ማድረግ ትችላላችሁ። ቻናሉን ሰብስክራይብ ማድረግ እንዳይረሳ። በሌላ በአዲስ ርዕስ እመለሳለሁ። እስከዛ ቸር ቆዩልኝ።